ከተቀመጣችሁ እና ታበላችሁ ወፍ ቆያበሽ እንደገና ጤና ይስጥልኝ። እንዴት ናችሁ? ሰላም ነው ወይ? ይሄ እዚህ ቦታ ላይ ተከስተናል። ቤት እንዴት ነው? ሰላም ናችሁ ወይ? ሁሉ ሰላም ነው አለሁላችሁ። ይመስገን ይመስገን፣ እግዚአብሔር ይመስገን ምናምን አልሐምዱሊላህ ትሉ ነው እንዴ? ዛሬ የመጣሁት ስለ ዩቲዩብ ቋንቋ አንዳንድ ነገር ልጠይቅ ነው። የዩቲዩብ ቋንቋ ነው ያልቻልኩት፣ በተለይ የዩቲዩበሮች ቋንቋ ግራው ግብት ነው የሚለኝ። ስፔሻሊ በቃ አሁን አዲስ ተጀምረው እንደዚህ ሰብስክራይብ እንደዚህ ምናምን የሚሉ እነዛ የሆነ የተለየ ራሱን የቻለ ቋንቋ ተፈጥሮ ነው ያገኘሁት። እውነት ለመናገር ምን አማርኛ፣ ትግርኛ፣ እንግሊዘኛ እንደምትሉት ዩቲዩበርኛ በበሉት በቃ እንደዛ የሚመስል ቋንቋ እየተፈጠረ ነው እንዴ ነው ያልኩ እና በቃ ምንም አልገባኝ ብሎ መደመር፣ መቀነስ፣ በትርፍ በዋና የሚባል ነገር ምንድን ነው? ሌላ አስታውሱ ቤት ነኝ ደምረኝ ብያለሁ። እሱ ሌላ ምንድን ነበረ? አዎ ዘበኛ። እስኪ እነዚህን አይነት ነገሮች አይ በጣም ግራ ስለሚያጋቡኝ ነው የሆነ እነዚህን ማጥናት ነው ራሱ አንድ የቤት ስራ የሆነብኝ እና አመዳን ቀለም ቀቢኝ ምናምን በቃ እናንተ እውነቴ ነው፣ እያሾፍኩ አይደለም። ከምር እርዳታችሁ ያስፈልግኛል። እና የመጨረሻ በጣም አንድ ጊዜ የሆነ ልጅ ማለት ነው፣ ይች እንኳን የኔ አይደለችም፣ የሆነ ልጅ እና ገና እንደከፈተ ነው። ከዛ አመዳም አረግሽኝ እንደዚህ ቀለም ቀቢ ምናምን ሲባል አረ እነዚህ ልጆች በጣም ስርዓት የሚባል ነገር የላቸውም። እንደዛ ትሳደባለች እንዴ? እንዱ ላይቭ ላይ ወይኔ ምናምን አለና በቃ በሱ ስስቅ አንዴ እኔ ያው ኮሜንት ወድ የለ ኮሜንት በጣም ነው የምወደው። የምር ኮሜንት እንደኔ ኮሜንት የሚወድ የለም በቃ እና ጓደኝ ቅጽል ስሜ ራሱ ኮሜንት ቁርሱ ሆኗል። እና የሆነ ቤት በቃ ኖቲፊኬሽን ከደረሰኝ እጄ ኮሜንት በቃ ደግሞ ደስ የአሪፍ ኮሜንት ጸሐፊ ማድናቂ ነኝ። የምር በቃ ዝም ብሎ የሆነ ኮሜንት የሆነ ርዕሱ ጋር የሚወያዩት ነገር ጋር ወይ ካለው ነገር ጋር የሚሰጥ ኮሜንት ያዝናናኛል። እና እኔ ራሱ አሁን የሆነ ፌስቡክ ላይ የሆነ ብዙ ተከታይ ያለው ፔጅ አለኝ እና እዛ በቃ እኔን የሚያዝናናኝ ነገር ቢኖር ኮሜንት ማንበብ ነው። እና ሲደብረኝ የሆነ እንደዚህ እንደዚህ ምናምን ብዬ በሆነ ነገር አስተያየት የሚመስል የሆነ ለሳቅ የሚጋብዝ ጥያቄ ይጠይቃለሁ። እኛ ልክ ሲጠይቅ በቃ የሆነ አሪፍ ኮሜንታተሮች አሉ በእናንተ ቋንቋ አስተያየት የሚሰጡ ሰዎች እና የነዛን አስተያየት እያየው ምናምን ድክም ነው የምለው፣ በቃ የመጨረሻ ድክም እና እንዴ ያክለፈልፈኛል ብያችኋለሁ። እኛው የቤታችሁ ስመጣ ምናምን ትኛላችሁ እና የዛ ተጽዕኖ ነው መሰል ኮሜንቴም እንደዚህ እንትን ያለ ነው። በቃ ነቆራና የሆነ ፈን ለመፍጠር አይነት ነገር ይበዛበታል እና አንዴት ብዬ የሆነ ቦታ
ያው የዩቲዩብ የፈጠራችሁ ማለት እናንተ የፈጠራችሁትን ቋንቋ አላውቀውም። ወይ እና ከዛ የሁለት ሴትና ወንድ ናቸው እንትን ይመላለሳሉ። ከዛ እየተመላለሱ ቤት መጥቼ ምናምን አይነት ነገር አለች። ቤት እኮ መጥቼ ነበረ ብላ አስተያየት ሰጠች ማለት ነው። እንዴ መምጣትሽን አላወቅኩም፣ መልእክት ደግሞ አላስቀመጥሽም አላት። እሱ ጉድ ሊመጣ እኮ ነው። ከዛ በኋላ ኧረ አስቀምጫለሁ፣ በቃ እንደዛ ከሆነ ማለት እንደገና ደግሞ እሱ ሲመልስ ማለት ነው ቤትሽ እመጣለሁ ደግሞ እኔ በተራዬ ምናምን እኔ እንኳን አገኝሻለሁ አይነት ነገር አለ። አይ አሁን እንዳትመጣልሽ ደግሞ እሷ የሆነ እንትን አስመሰሉት። ከዛ አሁን እንዳትመጣ ከመጣ ነገ በዚህ ሰዓት ምሽት ላይ ነው የምትመጣው። ስበችታላል ነገ በዚህ ሰዓት ምሽት ገባ ዘበኛ አይተ ምናምን ስትል፣ ወይኔ ጉዴ እኔ በሌላ ትርጉሚ አረነዚህ ሰዎች እንዲህ የምንነግጣቸው ነው እነዚህ ሰዎች ምናምን እላለሁ። ለካ በቃ ዘበኛ ምናምን ማለት የሆነ እንደዚህ ምናምን የተግባ ነው። ቤት መጥቻ ያለው አይ ወይኔ ከዜሮ በቃ እንደዚህ እንደ ዜሮ እንደሆንክ ሌ እንኳን የማይገባ ምናምን ብዬ የመጨረሻ ሳቅ ድክም አልኩኝና በራሴ ትንሽ እንትን አልኩኝና ያዝናናኛል ይሄ ነገር። እና የሆነ የሆነ ነገር እነዚህ እንትን ሲላችሁ አው ፈጥራችሁም ቢሆን ማለት ነው አሁን የሆነ ሰው እንትና እንደዚህ አድርጉ ምናምን ምናምን ብላችሁ የሆነ ላይ ከምትይዙ ራሳችሁ ላይ የሆነ ቀለል ይላል። ገብቷችኋል? የሆነ ሰው እንኳን ቢያደርግ እኔ እንደዚህ አጋጥሞኛል ብላችሁ ብታወሩ ራሳችሁ ላይ ስትቀልዱ ደስ ይላል። የምር በራስ ላይ መቀለድ ጤንነት ነው ለካ የሚለው ሙዚቃ ታስታውሳላችሁ። ልክ እንደዛ ነገር ማለት ነው። እና እኔ በራሴ ስቀልድ ነው ደስ የሚለኝ። ብዙ ጊዜ በራሴ የምንቀልጄ የሆነ ሰው ሲል ያው ልማዱ አይነት ነገር ይባላል። ና የዩቲዩብን ቋንቋ እስኪ እንደው የምታውቁትን እዚህ ኮሜንት ስር እኔ በነገራችን ላይ ከሰብስክራይብ ኮሜንት ነው የምወደው የምር ነው የምላችሁ። እና እንደዚህ ማለት እንደዚህ ነው ብላችሁ አልድከምባችሁ፣ እውነት አልድከምባችሁ፣ አስረዱኝ። በቃ ያልተጻፈውን እያያችሁ እንደዚህ ማለት እንደዚህ ነው ምናምን እያላችሁ ሁሉ ነው ጻፉትና በአንድ ቪዲዮ በቃ ቋንቋ አጥርቼ በዚህ ቪዲዮ በቃ ቋንቋ አጥንቼ ልጨርስ። የምር አልድከምባችሁ ከምር እንዲህ ሰው ዩቲዩብ እኔ ሰው ቋንቋ ደግሞ የዩቲዩብ ቋንቋ እንደዚህ ማለት ምናምን ብሎ ደግሞ ቪዲዮ የሰራ ሰው ራሱ አጣውኝ ከምር። እንደዚህ እንደዚህ ለማድረግ ስትሉ አለ በጣም ብዙ የሚገራርሙ ልጆች እንዲህ ለማድረግ እንደዚህ አድርግ ምናምን በቃ ብዙ ዩቲዩበሮች አሉ ጥሩ ጥሩ ነገር የሚሰሩ። እዛ ገብታችሁ ስለ ዩቲዩብ ታውቃላችሁ እንዲህ ስለ ቋንቋ ከየትናምተ ጀምር እጃችን ላይ ቆኖን ተቸገርንና ይሄንን ቋንቋ ደግሞ በየሰፈሩ ይለያያል። እውነት የሆነ አካባቢ የሆነ ሙድ ነው ያለውና የሆነ ቋንቋ አለ እነዚያ ሰዎች ያስታፍ የሚግባባበት፣ የሆነ ቦታ ደግሞ ስትሄዱ የሆነ ሙድ አለ። እና ያው ይመስለኛል የሆነ ማህበረሰብ ስለበዛ መስለኛል። አይ በጣም ማህበር በሷል። እኔስ እንደ ማህበር ነገር አይሳካልኝም። ምን ሰው እንዲያርግ ምናምን ሲለኝ ደስ ያለኝ ግን እንደው እግዜር አይጥለኝም። በጣም በአጭር ጊዜ ውስጥ አሪፍ አሪፍ ሰዎች ታውቂያለሁ። ወይኔ ዩቲዩብ ማ እንኳን ከፈትኩ አሪፍ አሪፍ ሰው በቃ ውይ። ታዲያ መቼ ነው ነገሩ ግን ከባድ በጣም ምርጥ በቃ የሰዋቸው አቀባበል እንደዚህ ምናምን። አንዳንዴ ደግሞ በጣም የዋዎች ደስ የሚሉ የዋዎች አሉ። ና ለማሹፍ አንዳንድ ነገር እንደዚህ እንደዚህ ምናምን ልክ አሁን እንዳልኳችሁ ስል
በቃ ሲሪየስ ፕሮግራማችሁ ላይ ፕሮግራም ላይ ሆኖ እንዲህ ማለት እኮ እንደዚህ ነው እንደዚህ ምናምን። አሁን ያ እኔ እንደሸወድኳቸው ሳይሆን የሚገባኝ ለሰው የሚያውቁትን ነገር ለማስረዳት ምን ያህል እንትን እንዳላቸው በቃ ቅን እንደሆኑ ምናምን ያሳያል። በቃ እኔ አንዳንድ ፈን ለመፍጠር የሆነ ኮሜንት ምናምን ሳደርግ እንደዚህ እኮ ነው ዜሮ፣ አይ ይሄ ማለት እኮ ይሄ ነው ምናምን ይሉኛል። በቃ ሳይ እንደው ሁሉም ሰው እንዳንቺ የጓያ ቢሆን ምናምን ብዬ ላሽ ያለኝ ና በጣም ያስቀኛል። ከዩቲዩብ ያተረፍኩት ነገር ያተረፍኩት ምናምን ስል በቃ የሆነ ምናምን ዩቲዩበር አልመስል ዜሮ ሰብስክራይብ ዜሮ ቪው ሰው ይዞ በቃ ይፎግራል እንዴ? ብስማ አራታው ዜሮ ታየው እና ግን ሰው ለካ ዜሮ ሆኖ ጥሩ ጥሩ ሰው ጋር ይተዋወቃል። ወይኔ በጣም አሪፍ አሪፍ ሰዎች ጋር። አንዳንድ ደግሞ በቃ የሆነ እዚህ ጉብዝ አለቃ መሆን የሚፈልገው አሉ። እነሱስ አሻ የሆነ የሶስት የአራት የአስር ሰው አለቃ መሆን የሚፈልጉ የሆነ የሰፈር አለቃ የሚፈልጉ ሰዎች ምናምን እንዳሉ ግን ታዝቤ ያለውኝ እውነቴን ነው። ያው ግን አንዳንድ ጊዜ ግን ለሰው ምናምን የሆነ ደስ የሚል ነገር ያደርጋሉ። ያው የሁላችንም ደካማነት ነው ደካማነት ነው እና እንደዚህ አይነት ነገር ታዝቢያለሁ። ግን በጣም ጥሩ ነገር ይበልጣል። በጣም ሰው ለመተባበር በጣም ብዙ የሆነ በነገራችን ላይ ግን የማትገምቱት ሰው የሆነ እንትን አጋጥሟቸው አያውቅም። የሆነ ስታዩት የማትወዱት አይነት ሰው ግን ስትቀርቡት ምናምን የሆነ እንደዚህ እና አሁን የዜሮ ስሉ ሆንኩኝ የሆነ ቦታ ምናምን ሲሄድ ውይ የዜሮ ተከታይ ባለጸጋ ነው ምናምን እንደዚህ አይነት ነገር ይሰማቸው እና ያው በሆነ ነገር ምናምን ይላሉ ብዬ ስለማስብ ማለት ነው። በእንትን ነው በአንክሮ ነገሮች የምከታተለው ግን እኔ ያው አያጅበኝም እና ለተቃራኒ በስመ አብ የሚገርሙ ሰዎች በቃ ጥሩ ጥሩ ሰዎችን አግኝቻለሁ። ደስ ብሎኛል እና እንደዚህ የሚሰማኝን ነገር እስኪ እንደዚህ እንደዚህ እያልኩኝ እናገራለሁኝ። ወይኔ አስራ ምናምን ደቂቃ እንደዚህ እያልኩኝ ይበቃችኋል እንግዲህ። ባይ ባይ፣ ሰላም ሆኑልኝ። እሺ ቻ። ወይኔ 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 ወፍ፣ ኧረ ተው ተው። ከዚህ ከተቀመጣችሁ